أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فالسلام عليكم ورحمة الله وبركاته. ودنا يتكبراتشو مسلم وندموشي ناهتوشي ندمن عدراتشو ندمن وعلاتشو ندمن أمشاتشو سلام تلات الرباتشو اللين بتقل الله. وعليكم السلام ورحمة الله وبركاته. كبرنا مسقانا لألماتو جيتا لألله تقبايهون. اللهم لك الحمد بالإسلام، اللهم لك الحمد بالإيمان، اللهم لك الحمد بالقرآن، اللهم لك الحمد بأنك جعلتنا من أمة محمد صلى الله عليه وسلم، اللهم لك الحمد على نعمك الظاهرة والباطنة، اللهم لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا، اللهم لك الحمد في الأرض والسماء، اللهم لك الحمد في الأولى والآخرة، الحمد لله على كل حال. زاري فطاري أملكاتنا الله فقادوك هنا إن شاء الله يمن ملكته كملكتوي سموك مكاكل عندن يو سمو الحي ملوني هنا لمالتنا فتصوم هياو يما يموت هنا أملاك أملكاتنا الله الحي نو فتصوم هياو يما يموت جيتانو كملكوتاوي سموچو كأسمائه الحسنى كملكام سموچو مكاكل عندو فتصماوي هياونت نو الله براسو هياو املاك سلوهنا الحي تبلو يترال جيتا الله لهياونتو جمارينا فتصامي يليلو طنتاوينا زلالماوي املاك سلوهنا الحي تبلو يترال الله يما يموت اكل يما يغطمو يما انقلافا يما يتنيا يما انغلاج راسون ساتا يمي بالجيتا سلهونا الحي تبلو يترال مالتنا سلزي ملكو تاوي سمو اتر يلكو يتانو من نادرقو إن شاء الله سمتو يمتكمو ملكان باروچو يادرقن كلميا فطاريا ملكاتشن الله الحي بميلو ملكو تاوي سمو بكدس قرآن است أمستقزي راسون قلصوال فتصوم هياو مهونون بماوج فتصوم هياو مهونون بمسبك مالتنا كنزي مكاكل عندنيو آية الكرسي لا يعلون بسورة البقرة مأراف لت وطره لتمتو همسا أمستلاي آية الكرسي لا أعوذ بالله من الشيطان الرجيم الله لا إله إلا هو الحي القيوم الله لا إله إلا هو الله كسو بستكار بأونة من ملاك ليلة عملاك إلا بتشاون عملاكنو بتشاون يمين ملاكنو ونتن يملكو كسو بستكار لمن ما يكرب منا كالله بستكار ببتشن ينت للملك يميشل ليلا من ملم هي الله مالت الحي القيوم هياونا راسون شاينو الحي فتصم هياونو القيوم القائم بنفسه والمقيم لغيره القيوم راسون شلو بفطورانو قدائي دمو استناباري هنا مالت سل راسو يمن مرداتا ما يسفلقو سل راسو ماننم يما يماكر سل راسو كماننم حساب ما يقبل القيومي هوننو استنابارينو اندقنا والمقيمو لغيره حتى لفترتاتو انكوا راسو راساتشوهن شالو بيانس بزيهن قوان اقزون يمايل انيو استنابراتشوها اللهنو يميلو انيو سيساين ستاتشوها اللهن كننت كما هسن كننات ما هسن ساواتاتشو دنيا لاي من اندم ياسفلقاتشو كدميم سلموك سيساين انينيج مازدقات جلاتشو كلاي وهانا وردالو كتاج كمدر اصواتنا بكلالو انسسان فطر اللاتشو اللو كوتتوا تتطالاتشو كسقوات بلالاتشو كقوداوا دمو لبسن الناي مساسلون برد مكلاكيا موكتنم تازدقات جلاتشو انان تنم يماستنا برو انيوني انكوال لأني لراساتشوهم اللهو اللاتشو الحي القيوم فتصم هياونا راسون شاينو سلزهم عندن يوسمو الحاي يميلونو سورة آل عمران قطره لتم لا يتدقموا الإيه وغصب بمأراف سوست سورة آل عمران
ምዕራፍ 3 ቁጥር 2 ላይ አላሁ ላ ኢላሃ ኢላ ሁወል ሐይዩል ቀዩም፣ አላህ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም፣ ሕያውና ራሱን ቻይ ነው ነው የሚለው። ሕያው ነው፣ ራሱንም ቻይ የሆነ ጌታ ነው። ሶስተኛ ሱረቱ ጣሃም ላይ ተገልጿል። በምዕራፍ 20 ሱረቱ ጣሃ ቁጥር 111 ላይ ወዓነት ልውጁህ፣ ፊቶች በጠቅላላ ተወረዱ፣ ፊቶች በጠቅላላ ዝቅ አሉ፣ ተዋረዱ። ለማን? ሊልሐይ ልቀዩም፣ ሕያውና ራሱን ቻይ ለሆነው ጌታ። ታዲያ የዛኔ የትንሣኤ ቀን ወቀድ ኻበ መን ሐመለ ዙልማ፣ በደልን የተሸከመ ሰው በእርግጥም ከሰረ ይላል። አላህ ከክስረት ይጠብቀን። ዙልምን ኩፍርንም ሆነ ወይም ደግሞ ነፍሱን ሌላውን አካል በመበደል ዙልምን የተሸከመ ሰው በእርግጥም ከስሯል። ፊቶች ሁሉ የሚዋረድ ነው ለፍጹም ሕያው ለሆነው ራሱን ቻይ አስተናባሪ ለሆነው ጌታ። እንደዚሁም ሱረቱ ጋፊር ቁጥር 65 ላይ በምዕራፍ 40 ሱረቱ ጋፊር ቁጥር 65 ላይ ሁወል ሐይ፣ እርሱ አላህ ፍጹም ሕያው ነው፣ ላ ኢላሃ ኢላ ሁ፣ ከሱ በስተቀር በእውነት የሚመለክ ሌላ አምላክ የለም። ስለዚህም ፈድዑህ፣ እሱም ብቻ ጥሩት፣ እሱም ብቻ ተገዙት። ሙኽሊሲን፣ በእኽላስ ሃይማኖትን ለእርሱ ብቻ ያጠራችሁ ሆናችሁ፣ ለሁዲን ሃይማኖትን ለአላህ ብቻ አድርጋችሁ በማጥራት አላህን ተገዙት። አልሐምዱሊላህ ረቢል ዓለሚን፣ የዓለማት ጌታ የዓለማት አስተናባሪና መሪ ለሆነው አላህ ምስጋና ይድረሰው ይላል። እና ፈጣሪ አምላካችን አላህ ከባህሪያቱና ከስሞቹ መካከል አንዱ ምንድን ነው? አልሐይ የሚለው ነው። ለሁ ሲፈቱ ልሐያት ከማ የሊቁ ቢጀላሊህ ወዐዘመቲህ። አላህ አልሐይ የሚል ስም አለው። ፍጹም ሕያው ነው። የሕይወት ባህሪ ያለው ጌታ ነው። ለአምላክነቱ ለመለኮታዊነቱ በሚገባው መልኩ ላ ዩሽቢሁ ሐያቱል መኽሉቂን፣ የፍጥረታትን ሕይወት ግን አይመስልም። ጌታችን ሕያው ነው ማለት የጌታችን ሕያውነት እንደ መላእክት ሕያውነት አይደለም፣ እንደ ሰዎች ሕያውነት አይደለም፣ እንደ እንስሳት ሕያውነት አይደለም፣ እንደ እጽዋት ሕያውነት አይደለም። ለይሰ ከሚትሊሂ ሸይ፣ አላህን የሚመስል አንዳችም ነገር የለም። ወሁወ ሰሚዑል በሲር፣ እርሱ የባሮቹን ንግግር ሰሚ ነው፣ ድርጊታቸውንና ሁኔታቸውን ሁሉ በጠቅላላ። አልበሲር፣ ተመልካች ነው፣ ያያል፣ ይሰማል። የማየትም የመስማትም ባህሪ ያለው ጌታ ነው። በማየቱም ሆነ በመስማቱ ግን የመስማት ድዳ የማየትን መሳሪያ ከሰጣቸው ፍጡራኖቹ ጋር ግን አይገናኝም ነው። እኛን ሲፈጥረን ምንድን ያለው አላህ? ኢና ኸለቅነ ልኢንሳነ ሚን ኑጥፈቲን አምሻጅን ነብተሊ፣ ሰውን በሕግ ግዳጅ የምንሞክረው ስንሆን ይላል። ይሄን አድርግ ይሄን ደግሞ አታድርግ በማለት ሰውን በሕግ ግዳጅ የምንሞክረው ስንሆን ከቅልቅሎች የፍትወት ጠብታ ከወንዱና ከሴት ፈጠር ነው። ፈጀዐልናሁ ሰሚዓን በሲራ፣ ሰሚና ተመልካችም አደረግ ነው ይላል። ስለዚህ የሰው ልጅም ይሰማል ማለት ነው፣ የሰው ልጅም ያያል። ነገር ግን ከጌታችን ባህሪ ጋር በፍጹም አይገናኝም። አንተ የምታየው ፊት ለፊት ያለውን ብቻ ነዋ። እንኳን ከኋላህ ያለውን ልትመለከት ይቅርና ከጎንህ ያለውን እንኳ ራሱ ማየት አትችልም። ወደ ጎና ያለው ካልክ የፊት ለፊቱ ይሰወርብሃል። ዊች ሚንስ በአንድ ዳይሬክሽን ብቻ ነው ማየት የምትችለው። አንድ በል ጌታ አምላክህ አላህ ግን ሁሉን ነገር መመልከት ሁሉን ነገር ማየት የሚችል አምላክ ነው። ከሱ ከእይታው ሊሰወር የሚችል አንዳችም ነገር የለም። ስለዚህ አላህን በማየት አትመስለውም። ሁለተኛ እይታህ በርቀት በሜትር ውስንና ግድብ ነው። ማየት ብትችል እስከ ተወሰነ ሜትር ነው። ከዛ በኋላስ አየኸው ጀማልን እዛ ጋር ስትባል የት አለ አልታየኝም ትላለህ። ወይ ደግሞ ከአይንህ እየራቀ ሲመጣ መጠኑ እያነሰ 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 መጨረሻ ላይ ከእይታ ይሰወራል። ማየት የምትችለው የተወሰነ ርቀት ብቻ ነው ማለት ነው። ይኸው እኔ ያረኩት መነጽር አንድ ትልቅ ማስረጃ አይሆንም? የራቀውን ነገር አቅርቦ እንዲያሳይህ ማለት ነው። በሜትር የተገደበ ነው። አምላክህ አላህ ግን ሁሉንም ነገር ማየት የሚችል ነው። ጌታችን የሚያየው እስከ አንደኛ ሰማይ እስከ ሁለተኛ ሰማይ ተብሎ በፍጡራን አይገለጽም። አላህ ከጎዶሎ ባህርያት የጠራ አምላክ ነውና። ሶስተኛ የአንተ ማየት በጊዜ የተገደበ ነው። ከእናት ማህፀን ስትወጣ ነው የጀመርከው። ስትሞት ወይ ደግሞ ምናልባትም በበሽታ
ከጊዜም በኋላ ሊጠፋ ይችላል። አለቀ። በጊዜ የተገደበ ነው ያንተ አምላክህ አላህ ግን ጥንትም ተመልካች ነው፣ ዛሬም ተመልካች ነው፣ እስከ መጨረሻውም የሚያይ ጌታ ነው። እውርነት አጠገቡ አይደርስም። ረሱል ሰለላሁ ዐለይሂ ወሰለም ስለ ደጃል ሲናገሩ ደጃል አንድ አይኑ የታበሰ እውር ነው አሉና አላ ኢነ ረበኩም ለይሰ ቢአዕወር፣ ጌታችሁ ግን እውር አይደለም ብለዋል። ፈጣሪ አምላካችን አላህ ያያል ማለት ነው። ስለዚህ እኔም ያለው ማለት የተወሰነ የጌታዬን ባህሪ ይዤ ያለው ማለት አይደለም። ማየት የሚለው ስሜቱና ሴንሱ ነው በእኔ ውስጥ የተፈጠረው እንጂ ፈጣሪና ፍጡሩን የምናመሳስልበት የለም። ስትሰማም እንደዚሁ እሺ፣ እኔ ሰሚ አይደለሁም ወይ አምላኬ ሲሰማ አይደለም ወይ ብትል ምን አገናኛችሁ? አንደኛ አንተ መስማት የምትችለው አንድ ድምፅ ነው፣ አንድ ድምፅ ከአንድ አቅጣጫ የሚመጣ። ሁለት ሰው እኩል ቢያወራ መስማት ትችላለህ? አትችልም። እንደውም ይደበላለቅብህና እባካችሁ አልሰማኋችሁም ሁለታችሁም ያላችሁትን ተራ በተራ እስኪ ተናገሩ ትላለህ። አሀ በአንድ ጊዜ ሁለት ሰው አታስተናግድም። አዎ ፈጣሪ አምላካችን አላህ ግን በአንድ ጊዜ 7 ቢሊዮን ህዝብ የሚያስተናግድ ነው። ሁሉም በተመሳሳይ ሰዓት በተመሳሳይ ደቂቃ ያረብ ብሎ ቢናገሩት ሁሉን የሚሰማ ነው። በምንድን ነው ታዲያ ያንተን መስማት ከጌታህ መስማት ጋር የምትለው የምታወዳድረው? ሁለተኛ መስማት የምትችለው ደግሞ አሁንም እንደዚሁ እስከ ተወሰነ ርቀት ነው፣ በሜትር ግድብ ነው። ከአስፋልት ማዶ ሆኖ ሲጠሩ አትሰማም 3 ጊዜ። በአራተኛው ነው ሙሐመድ ስትባል ድምፅ ጆሮህ ላይ ሲገባ ተጠራሁ እንዴ ብለህ ዞር ትላለህ። አላህ ግን ከአርሹ በላይ ያለው አምላካችን አፈር ውስጥ ያለውንም ሆነ ከአፈር በላይ ያለው በጨለማም ያለውም ሆነ በምንም የሚንቀሳቀሰው ቢናገረው የሚሰማ ጌታ ነው፣ ሁሉንም ሰሚ ነው። ሶስተኛ በተለያየ ቋንቋ እንኳ ተለምኖ አረፋ ተራራን አታዩም? ሚሊዮኖች በሚሰበሰቡበት በተመሳሳይ ሰዓት በተለያየ ቋንቋ የተለያየ ሐጃ ሲያቀርቡ አላህ ግን መሽጉል አይሆንም። አንደኛ የሰዎቹ ብዛት፣ ሁለተኛ የቋንቋው ብዛት፣ ሶስተኛ የሐጃው መለያየት። አንዱ ሚስት ይጠይቃል፣ ሌላው ሀብት ይጠይቃል፣ ሶስተኛው ጤና ይጠይቃል፣ አራተኛው ሌላ ነገር። ምናልባትም አንድ ሰው ብቻውን 10 እና 20 ሐጃ እኮ ነው የሚጠይቀው። አንድ ሰው ብቻ 10 20 ይጠይቃል። የዛ ሁሉ ሰው ሐጃ ቢደመርስ? ይሄን ሁሉ የሚያኖር ጌታ ነው። ስለዚህ ወህወ ሰሚዑል በሲር፣ ሰሚና ተመልካች ነው ሲባል ከእኛ ጋር አይደለም፣ እንደ አምላክነቱ ነው። ይሄ ከገባን የዛሬውም ርዕስ አልሐይነቱ ሊገባን ይገባል። ፈጣሪ አምላካችን አላህ አልሐይ ነው ስንል እኛንም ሕያው አድርጎ ፈጥሮናል ቢባልም ከእኛ ሀያት ጋር የሚያመሳስለው ነገር የለም። አንድ ሸህ እዚህ ላይ የተናገሩትን 3 ማነጻጸሪያ ላንብብላችሁ። አሸህ አሕመድ ቢን መኪ መጅድን መኪ ሐፊዘሁላህ ሲናገሩ አልበያን ፊ አርካን ልኢማን በሚለው ኪታባቸው ላይ ኸሳኢሱን ትመይዙ ሐያት አልኻሊቂ አን ገይሪህ ይላሉ። የጌታችን የአምላካችን የአላህን ሐያት ፍጹም ሕያውነት ከፍጡራኑ ሐያት በፍጹም እንደማይገናኝ ለየት ከሚያደርጉት ባህርያቶች አሉና 3 ይጠቅሳሉ። 3 ምሳሌ። አንደኛ አልሐያቱ ለቲ የተሲፉ ቢሃ አላሁ ሱብሓነሁ ሂየ አልሐያቱ ዛትያ። ፈጣሪ አምላካችን አላህ በፍጹም ሕያውነት የሚገለጸው ማንነቱ ከህልውናው ጋር ያለ ሐያት ነው፣ ከራሱ ጋር ያለ። አለቲ ለም ተእቲ ሚን መስደሪን አኸር፣ ከሌላ ምንጭ ወይም ከሌላ አካል ያልተገናኘ በራሱ በዛቱ በማንነቱ ፍጹም ሕያው የሆነ አምላክ ነው። አማ ሐያቱ ጀሚዕ አልመኽሉቃት ፈሙክተሰበቱን መውሁበቱን ሚን አልኻሊቅ ሱብሓነህ፣ ከሱ ውጭ ያለው የፍጥረታት ሕይወት በጠቅላላ ግን ከአላህ ዘንድ የተሰጠ ከአላህ ዘንድ ሆኖ የተፈጠረ ጊዜያዊ ሕይወት ነው። አንደኛ የአምላካችን ሐይነት ከራሱ ከዛቱ ጋር ያለ ነው፣ ያልተፈጠረ ማለት ነው። የእኛ ሐያትነት ግን መኽሉቅ ነው። መቼ ነው መኖር የጀመርከው ስትባል የተወለድኩ ጊዜ ብለህ ትመልሳለህ። ስለዚህ የኛ ፍጥረት ነው ማለት ነው፣ ግኝት ነው። የጌታችን ከዛቱ ጋር ያለ የራሱ የማንነቱ መገለጫ ነው። ሁለተኛ ይላሉ ወሐያቱሁ ሱብሓነሁ አዘልየቱን ወአበዲያ፣ የጌታችን የአምላካችን የአላህ ሐይነት ጥንታዊና ዘላለማዊ ነው። ጥንታዊ ነው ሲባል ላ ተብደኡ ሚን መብዳ፣ ከዚህ ጊዜ ጀምሮ አይባልም። አላህ ሐይ መሆን የጀመረው ከዚህ ጊዜ ጀምሮ ነው አይባልም። ሌሽ ጊዜንም የፈጠረ እሱ ነው። ራሱን በጊዜ ውስጥ አልከተተም። ጊዜን ራሱ የፈጠረ ያዘጋጀ ነው። ወላ ተንተሂ ኢላ ኒሃየቲን፣ ወይ ደግሞ ማብቂያ የለውም። የእሱ ሐይነት እስከዚህ ጊዜ ድረስ ነው አይባልም። አዘልየቱን፣ ፍጹም ጥንታዊ ነው። ወአበድያ፣
ፍጹም ዘላለማዊ ነው የአላህ ማለት ነው። ለአወለ ሊውጁድህ ወላ አኺረ ሊኒሃየትህ፣ ለማንነቱ ለመገኘቱ መነሻ የለውም ማብቂያም የለውም። የእኛ ሀያት ግን አማ ሀያቱል ኸላኢቅ ፈሂየ ሙርተቢጠቱን ቢዘማን፣ የእኛ ሕያውነት ከጊዜ ጋር ነው የተቋጠረው፣ ከጊዜ ጋር ነው የተያያዘው። መሕዱደቱል በድእ ወልእንቲሃ፣ በሆነ ጊዜ ተጀምሮ በሆነ ጊዜ የሚያበቃ ግድብ ነው። በ1983 ተወለድክ፣ ከዛ ጊዜ ጀምሮ ሕያው ሆንክ፣ በ2020 በ2030 ደግሞ ትሞታለህ ማለት ነው። በፍጹም የእኛ ሀያት ከጌታችን ጋር ሊስማማ አይችልም፣ ሊመሳሰል። ሶስተኛ ወሀያቱሁ ሱብሓነሁ ሀያቱን ካሚላ፣ የጌታችን ሕያውነት ፍጹም የተሟላ ሕያውነት ነው። አላህ አልሐይ ነው። ላ ያዕተሪሃ ማ የልሒቁ ቢሐያት ልመክሉቃት፣ ፍጡራንን የፍጡራንን ሕያውነት የሚቀርባቸው እክሎች አይገጥሙትም። ሚን ነው ሚን፣ ለምሳሌ እንቅልፍ። አታቺ የ60 የ70 ዓመት ሀያትነታችን በእንቅልፍ እኮ ትቋረጣለች። አንድ ሰው ተኝቷል ማለት ምን ማለት ነው? ሞቷል ማለት ነው አይደል? ሊአነ ነውመ አኹል መውት፣ እንቅልፍ የሞት ታናሽ ወንድሙ ነው እንደሚባለው። የሞተ ሰው ምንም እንደማያውቀው የተኛ ሰው እስኪነቃ ድረስ ቢጠራ ምንም ነገር ቢደረግ አያውቅም። ዊች ሚንስ ይሄኛው ህይወታችን ራሱ እክል አለው። አንደኛ በመተኛት አው ገፍለቲን ወይ መዘንጋት፣ በቃ ልክ እንደሌለና እንደሞተ ሰው በሀሳብ የሆነ ቦታ እንገባና እንዘነጋለን፣ እንደሞተ ሰው ሆንን ማለት ነው። አው ተዓቢን መድከም፣ በጣም ከመድከም ብዛት የተነሳ መሰላቸት፣ እንደዚህ እነዚህ ነገሮች። ስለዚህ የእኛ ሀይነት ራሱ እንከን አለው። የአላህ ሀይነት ግን ፍጹም የተሟላ ነው፣ እንከን የሚባል ነገር አይገጥመውም ይላሉ። እና ማብራሪያው አሁን ግልጽ መሰለኝ። አላህ አልሐይ ፍጹም ሕያው የማይሞት ነው ስንል፣ አሁን ወደ ነጥቡ እንመለስና ታዲያ ምን እንማራለን ከዚህ ነው አሁን ጥያቄው። ከጌታችን ሀያት ምን ትምህርት እንወስዳለን ሲባል፣ አንደኛ አላህ በራሱ ሕያው መሆኑን። ሕይወትን ተለገሰ የሚባል ጌታ አይደለም፣ ለፍጡራን የሚለግስ ስለሆነ አላህ በራሱ ሕያው ነው ብለን ነው ምናምነው። ይህም ሱረቱ ጣሃ ምዕራፍ 10 ቁጥር 111 ላይ ምዕራፍ 20 ይቅርታ ቁጥር 111 ላይ ወዐነት ልውጁሁ፣ ፊቶች በጠቅላላ ዝቅ አሉ ተዋረዱ፣ ልልሐይ ልቀዩም፣ ሕያውና አስተናባሪ ለሆነው። በተለይ እነዚህ ላይ ያሉትን ሁለት ስሞች ትኩረት ልንሰጣቸው ይገባል። ጌታችን አምላካችን አላህ አንድ መለኮታዊ ስም አለው። ይሄ መለኮታዊ ስም ኢስመል አዕዘም ተብሎ ይጠራል። ታላቁ ስም ተብሎ ነው የሚታወቀው። በዚህ ስም አላህ ከተለመነ ይሰጣል፣ በዚህ ስም ጥበቃን ከተፈለገ ወዲያውኑ ይሰጣል ተብሎ በሁሉም መለኮታዊ ስሞቹ የሚሰማ ጌታ ከመሆኑ ጋር ለዚህ ስም የተለየ ባህሪ ተሰጥቶታል። ማን ነው ይሄ ስም በሚለው ላይ በዑለማዎቹ መካከል ኺላፍ ቢኖርም አብዛኛዎቹ ማን ነው የሚሉት አልሐዩል ቀዩም የሚለው ስሙ ነው ይላሉ። ኢዛ ሱኢለ ቢሂ ኢዛ ዱዒየ ቢሂ አጃብ ወኢዛ ሱኢለ ቢሂ አዕጣ፣ በተጠየቀ ጊዜ የሚሰጥ በተለመነ ጊዜ አቤት የሚል መለኮታዊ ስሙ አልሐዩ ልቀዩም፣ ያ ሐዩ ያ ቀዩም ብላችሁ ስትለምኑት ማለት ነው። አልሐዩ ልቀዩም እና ሕያውና ራሱን ቻይ ለሆነው። እንግዲህ ሌሎችም ራእይ አሉ፣ ወላሁ አዕለም፣ እንጠቀምባቸው ነው በሁሉም። ወቀድ ኸአበ ምን ሐመለ ዙልማ፣ በደልን የተሸከመ ሰው በእርግጥም ከሰረ ይላል። ሌላው ከአላህ ውጭ ያለው በጠቅላላ እንግዲህ ህይወቱ ምንድን ነው ብለናል? ፍጥረት ነው ነው የምንለው መክሉቅ ነው፣ ከጊዜ በኋላ ግኝት ነው። አላህ ሱረቱል ሙልክ ቁጥር 2 ላይ ነግሮናልና፣ በሱረቱል ሙልክ ቁጥር 2 ላይ አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ፣ አላህ ሞትና ህይወትን የፈጠረ ነው ይላል። አለዚ ኸለቀል መውተ ወልሐያት፣ ሞትና ህይወትን ፈጥሯል። ስለዚህ በእኛ ውስጥ ያለው ህያውነት፣ በእኛ ውስጥ ያለው ሞት ምንድን ነው? ፍጥረትና ግኝት ነው። ፍጥረትና ግኝት ነው። ህይወትን የፈጠረው አላህ ነው፣ ሞትንም የፈጠረው አላህ ነው። አለዚ ኸለቀል መውተ ወልሐያት፣ አላህ ህይወትንና ሞትን ፈጥሯል በእኛ ውስጥ። ለምን ዓላማ? ሊየብልወኩም፣ ሊሞክራችሁ፣ ሊፈትናችሁ ነው። አዩኩም አሕሰኑ ዐመላ፣ የትኛችሁ ስራው ይበልጥ ያማረ መሆኑን በተግባር እንዲሞክራችሁ ነው። በመለኮታዊ ዒልሙማ ድሮም አውቆናል፣ ማን እሱን እንደሚታዘዘው ሳሊሕ እንደሆነ፣ ማን እሱን እንደሚያምፀው ዓሲ ማን እንደሆነ ድሮም ያውቃል። አላህ ለማወቅ አይደለም የሚሞክረን፣ እኛኑ ራሱ ሊያሳውቀን፣ በተግባር ማንነታችንን ሊያሳየንና
የሥራ ዋጋችንን ደግሞ ሰርተፊኬታችንን የአኼራ ቀን ሊሰጠን ነው። ለራሱ ለማወቅና ለራሱ ለመረዳትማ አበደን አይሆንም። ለምን አይሆንም ከተባለ ገና ዓለማትን ሳይፈጥር ከሃምሳ ሺህ ዓመት በፊት ወስኖ ጨርሶታላ። ኢነላሃ ቀደረ መቃዲረ አልኸላኢቂ ቀብለ አን የኽሉቀ አሰማዋት ወልአርድ ቢኸምሲነ አልፈ ሰና አሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ የፍጥረታትን ውሳኔ የፍጥረታትን እጣ ፈንታ ሰማያትና ምድርን ከመፍጠሩ ከሃምሳ ሺህ ዓመት በፊት ኦልሬዲ ወስኖ ጽፎታል። ዛሬ ላይ በዚህ ፌስቡክ ላይቭ ተገናኝተን የጌታችንን የአላህን ቃል የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ እንደምንማማር የታወቅነው እኛ የተረዳነው እንዲህ ፊት ለፊት ስንገናኝ ነው። አልሐምዱሊላህ ብለናል። ፈጣሪ አምላካችን አላህ ግን ይህንን ቀን ይህንን ሙሐደራ አስቀድሞ ሰማያትና ምድርን ከመፍጠሩ ከሃምሳ ሺህ ዓመትን በፊት ያዘጋጀው ነው። ስለ ራሱ ለማወቅ አይደለም፣ እኛ በተግባር እንድንፈተን ነው። ምክንያቱም ሁለት አይነት ዒልም አለ። ዓሊሙል ገይብ ወሸሃዳ ነው አላህ። አልገይብ የሩቅን ነገርም አስቀድሞ የሚያውቅ ነው። ወሸሃዳ ፊት ለፊት የሚከሰተውን ፕሬዘንቱንም ያውቃል። ስለዚህ አላህ ጥንት የሚያውቀውን ነገር አሁንም ደግሞ ሊያወጣውና ሊያውቀው ይፈልጋል። ስለዚህም ሊየብሉወኩም ሊፈትናችሁ ነው አለ። ሞትና ህይወት የተሰጠን አጭር ዕድሜ የተሰጠን እንድንፈተን ነው። መፈተን አይቀርም። በህግ ነው አላህ የሚፈትነን። ይህንን አድርግ ይህን አታደርግ ይለናል። አድርግ ያለንን ነገር ለማድረግ የሚያስችል ኃይል ለገሰን። ለመተው ከፈለግንም መተው እንድንችል፣ አታድርጉ ያለንን ነገር ደግሞ መዳፈር ከፈለግን ዝም አለን። አይ ጌታዬ ይሻለኛል አልዳፈርም ብለን እሱን ፈርተንም ከእንትን ካለን ለመዳፈር ከፈለግን ሄደን እንዳፈራለን፣ ካልሆነ ዝም እንላለን። ሰው በተሰጠው ነፃ ፍቃድ የዛኔ ነው እንግዲህ ፈተናውን ማለፍ ወይንም ደግሞ ምን መሆን የሚችለው መውደቅ የሚችለው። ሊየብልወኩም ሊፈትናችሁ ነው ሊሞክራችሁ ነው ሲል አላወቀም ወይ የሚል ጥያቄ ቢነሳባችሁ፣ በባህሪውማ ያውቃል። መፈተኑ አለማወቁን ሳይሆን የሚያሳየው እኛን በተግባር ሊያወጣን ነው ሊያየን ነው። ነገ ደሞዛችንን የምንቀበለው በስራችን ነዋ። አለበዛማ አስቀድሞ በመለኮታዊ እውቀቱ ብቻ ፍርድ ላይ አቁሞ ቢከሰንስ? ጌታዬ ሆይ መች ፈተንከኝ? መች ነቢይ ላክልኝ? መች መጽሐፍ አወረድክልኝ? እንደዛ አድርገ ቢሆን ኖሮ እኮ ቁጥር አንድ አማኝ እኔ ነበርኩ ብለን ነው ሁላችንም ስለ ነፍስያችን የምንሞግተው። አሁን ግን ዑዝር አይኖረንም። ነቢይ ተልኳል፣ መጽሐፍ ወርዷል፣ በየዘመናቱ ዑለሞች ተነስተዋል፣ ያስተምሩናል። ማስረጃ ቆመብን። ማመን ወይ መካድ ነው የእኛ ድርሻ። ፈተና ነው ማለት ነው። ይሄ ነው አካሄዱ። ግልጽ ነው። አይ ድሮ ተጽፎብኝ አልነበረ ወይ? ከሃምሳ ሺህ ዓመት በፊት ያ የተጻፈው ከሆነ ምን ላደርግ? እኔ ሳልወድና ሳልፈልግ ያለ ምርጬ ተገድጄ ነው ብሎ ደግሞ ሰው ምክንያት ቢፈልግ ማን ነገረህ ይሄ እንደተጻፈብህ ነው? ሰማይ ምድር ከመፈጠሩ ከሃምሳ ሺህ ዓመት በፊት ይሄ ድርጊት የዛሬው ስብሰባ እንደተጻፈብህ ማን ነገረህ? እኛ እኮ በጥቅሉ ሁሉ ነገር ተወስኗል ብለን ያመንነው ቀደር መሆኑን በዝርዝር የምናውቀው ሲከሰት ነው፣ ከተከሰተ በኋላ ነው። ከመከሰቱ በፊት አናውቀውም ምን እንደሚከሰት። ስለዚህ የምትፈልገውን ነገር ፈጽመህ ከጨረስክ በኋላ ለምን ሰራህ ስትባል እንዳትወቀስ ድሮ ተጽፎብኝ ነበር ትላለህ። አሀ ያን ወንጀል ለመስራት ስትሄድ ድሮ እንደተጻፈ ቀድሞ ተነግሮህ ነበር እንዴ? እግሮች ወደ መስጂድ መሄድ እየቻሉ ወደ ግራ በኩል ታጠፍክና ከበደ ግሮሰሪ ገብተ ቢራ ልትጠጣ ፈለግ። ተው እንጂ አላህን ፍራ፣ መስጂድ ይሻልሃል ብሎ ወንድምህ ሲመክርህ ላላ ድሮ እኮ ተጽፎብኛል አልክ። ሄደህ አንብበሃል? ማን ነገረህ እንደጻፈብህ? ውሸታም ነህ። ግን እቺን የምትላት መቼ ነው? ገብተህ ከጠጣህ ፍላጎትህን ካሳካህ በኋላ እንዳትቀጣ ወይ እንዳትወቀስ አላህን ፍራ፣ ተውበት ግብ አድርግ ስትባል ድሮ ተጽፎብኝ ነበር። ከፈጸምከው በኋላ ነው እንዴ መናገር የምትችለው? መጀመሪያ ከመፈጸመ በፊት እኮ መጠንቀቅ ትችላለህ። አንድ ነገር ቀደር መሆኑ ከተከሰተ በኋላ ማወቅ ባለቤቱን ነፃ አያወጣውም፣ ነፃ አያወጣውም። እንደዛማ ከሆነ እንለዋለን ሰውየውን ሳንከራከር፣ ለካ ድሮ ስለተጻፈብህ ነው እንግዲህ ሄደህ የጠጣኸው አይደለ? አዎ ፈልገህ አይደለም፣ በልችን ጥፊ ቅመስ ብለን በቀኝና በግራ ብናጣድፈውስ? እቺም ተጽፋ እኮ ነው ድሮ ብሎ አንገቱን እንኳ ጎንብሶ አይሄድም። ለምን ትማታላችሁ ይልና ልብሱን ይሰበስባል፣ ሊደባደብ ለራሱ ጊዜ ተከላካይ ነው። አያችሁ እንዳይመታ ለምን መታችኝ ብሎ ይቆጣል። ምን ይደረግ፣ እቺም ድሮ ተጽፋ ነው በሉታ። እዚህ ጋር አይቀበላትም። ታዲያ ወደ ኸምር ቤት ስትሄድ በምርጫህ እየሄድክ በእግሮችህ እየተራመድክ ራስህ እያወቅ ስሜትህ፣ ከዛ በኋላ ግን ሰው እንዳይወቅስህ ከሃምሳ ሺህ ዓመት በፊት ተጽፎ ነበር ማለት ዑዝር አይሆንህም። አንተ ሳትፈጠር ሰማይ ምድር ሳይዘጋጅ ከሃምሳ ሺህ ዓመት በፊት ጌታህ ወስኗል ማለት የእሱን ሁሉን አዋቂነት እንድትረዳ ነው። አላህ ልክ እንዳንተ በየቀናቱ በየክስተቱ እንደ አዲስ ሳይሆን የሚያውቀው ድሮም አውቆ የጨረሰ ጌታ መሆኑን እንድታምን ነው። የዛሬው ማንነትህ
ጥንት ሰማይ ምድር ከመፈጠሩ ከ50 ሺህ ዓመት በፊት በጌታ ሕውቀት ውስጥ ያለህ መሆንህን እወቅ። አምላክህ እንዲህ አይነት አዋቂ ነው። ይህን እንድትረዳ ነው ቀዳወል ቀድር የተነገረ። እኔ ምን ፍሪው ይላለኝ ብለህ ባልገባህ ነገር ጣልቃ ገብተህ እንድትከራከር አይደለም። ፍሪ ዊልማ ስላለህ አይደለ እንዴ ከመስጂድ የሚገባው እግርህን ወደ ግራ አዙረኸው ኸምር ቤት የገባኸው? ምን ፍሪ ዊል አለኝማ ካልክ ታዲያ ማን ነው ኸምር ቤት ወስዶ የወረወረ? ምን ሰዎች ተሸክሞ አልወሰዱህም? እንደውም እኮ ቁጭ በለ ራሱ ይሄን ምርጫ ይሆናል። ምን ይምጣል ተበለ ነው ምኑን እያደረገ? ለምን እግርህን ወደ ቀኝ አዙረ መስጊድ አትገባም ነበር ታዲያ? ስለዚህ ይሄ ዑዝር አይሆንህም። መሆን ያለበት ምንድን ነው? ለካ ድሮን ጌታዬ ያውቀኛል። ስወለድ አይደለም ልክ እንደ እናቴ ያወቀኝ፣ ከእናቴም በፊት የሚያውቀኝ ነው። መልካም ነገር ዛሬ ስሰራ ተውፊቁን ሲገጥመኝ ለካ ዛሬ ስሰራው አይደለም፣ ጥንትም በራሴ ነጻ ፈቃድ ወደ ኸይር ነገር እንደሚሄድ የሚያውቀኝ ጌታዬ፣ እሱ ደግሞ በራህመቱ በተውፊቁ ኸይሩን ወፈቀኝ ብለህ መልካሙን ስሰራ አመስግን። ኃጢአት ስሰራ ደግሞ አሁንም ወደ መጥፎ አታስብ። አላህ ምህረቱን ሊገልጽልኝ ነው ብለህ ለምን ቶሎ ተውበት አታደርግም? ይሄ ነው ሊደረግ የሚገባው። ምንም ከርዕሱ በወጣባችሁም ወደ ሀሳቡ ልመልስ፣ ቀዳወል ቀድር አይደለም እንግዲህ። ስለዚህ እኛ የታዘዝነው ቀዳወል ቀድርን ቀይሩት ሳይሆን ራሳችሁን ቀይሩ ነው የተባልነው። ራስሽን ቀይሪ። እንዴት ነው የምቀይረው ካልሽ፣ መጥፎ ሰው ከነበርሽ ጥሩ ለመሆን ሞክሪ። የምትሳደቢ የምትራገሚ ከሆንሽ አሁን ደግሞ የምትመክሪ ዱዓ የምታደርጊ ሁኚ። ይሄ ነው ራስን መቀየር ማለት እኮ። የምትዋሺ ከነበርሽ እውነት መናገር ጀምሪ። ራስን መቀየር አይቻልም? ይቻላል፣ ምንም ሸክ የለውም። ራስን መቀየር ኮምፕሊትሊ ይቻላል። ነገር ግን ሰበብ መሆናችንን ነው የምናምነው። ተውፊቅ ከላይ ነው ነው አላህ ካልቀየረኝ የሚባለው ውጤት ደረጃ ነው። ሰበቡን እናዳርስና ነዋ። ያ ረቢ ቀይረን ብለን አልጋ ላይ መቀመጥ የለብንም። እራሳችንን ለመቀየር እንጣር። እኛ ስንጥር ጌታችን ያግዘናል፣ ይለውጠናል። ኢነላሃ ማ ዩገይሩ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። ሰዎች በውስጣቸው ያለውን ለመቀየር ወይም ህዝቦች ካልተነሳሱ አላህ በአስገዳጅነት በሰዎች ውስጥ ያለውን አይቀይርም። ላድርግ ቢል ይችላል። ምንም ያጠተው ነገር የለም። ግን መቀየርን አልፈለገም በአስገዳጅነት። ፍቃዳችሁን ግለጹ አለ። ማን ፕሮፖዝስ አላህ ዲስፖስስ እንደምንለው እኛ ስናስብ እኛ ስንጀምር አላህ ደግሞ እቅዱን ያሳካዋል ማለት ነው። ካሳካውም አልሐምዱሊላህ፣ ካላሳካውስ እሺ ሞክረን እንኳ ለአለሁ ኸይር፣ ከዚህ ጀርባ ኸይር አለ፣ ይሄ ነገር ለእኔ ሸር ስለሆነ ነው ብለን አላህ ላይ ዘናችን ኸይር መሆን አለበት ነው። ይህንን ነው የታዘዝ ነው። እና ወደ ነጥቡ ልመልሳችሁ። አላህ ሞትንና ህይወትን ሊፈትነን ፈጥሯል። በተግባር እንድንታይ ማየቱንም ይፈልገዋል። አላህ ወሁወ ልዓዚዙ ልገፉር፣ አሸናፊ ነው፣ ለባሮቹ ደግሞ መሐሪ ነው። ኃጢአትን ለሰሩ ባሮች ሁሌም ወደ እሱ በተውበት ከተመለሱ የሚምር ጌታ ነው። በሌሊቱ ክፍል ራሱ መን የድዑኒ የሚለው ይሄው ጌታችን አላህ ነው። በሌሊቱ ክፍል ማን ነው እኔን የሚጠራኝ? ፈአስተጂብ ለህ፣ እሺ የምለው። መን የስተግፊሩኒ ጌታዬ አላህ ሆይ ኃጢአትን ሰርቻለሁና እባክህ ማረኝ የሚለኝ ማን ነው? ፈአግፊረ ለህ የምምረው ይላል። አልገፉር ስለሆነ እኔን የሚለምነኝ ወይም ሐጃ ካለው የሚጠይቀኝ የምሰጠው ብሎ አላህ ራሱ በሌሊቱ ክፍል ይጣራል ብለው ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። በቀን ውስጥ ክፍል ካሉን ኢነላሃ የብሱጡ የደሁ ቢነሃር ሊየቱበ ሙሲኡ ለይላሉ። አላህ በቀንም የራህመት እጁን ይዘረጋል። የሌሊት ተሳሳቾች በቀኑ ክፍለ ጊዜ ከተጸጸቱ ወደ አላህ ከተመለሱ ሊምራቸው። ስለዚህም አላህ የእውነት ህይወትንና ሞትን የፈጠረ ነው ነው። ሁለተኛ፣ ሌላው ከአላህ አልሐይነት ምን ትምህርት እናገኛለን? አንድ፣ በራሱ ሕያው ነው ብለናል። አሁን ያየነው በራሱ ሕያው የሆነ ጌታ ነው። ከማንም ህይወትን አልተቀበለም። ሁለተኛስ ዘላለማዊ መሆኑ። ቅድም እንዳየነው የጌታችን ሕያውነት ፍጹም ዘላለማዊ ነው። አይሞትም፣ አያንቀላፋም። ይህንንም በቁርአንም በሐዲስ ተገልጿል። ቁርአን ላይ በሱረቱል ፉርቃን ቁጥር 58 መመካት የፈለገ በማን ይመካ ከተባለ አላህ መልስ ይሰጣል። ሱረቱል ፉርቃን ቁጥር 58 ላይ ወተወከል ዐለል ሐይ ለዚ ላ የሙት፣ በዛ በማይሞተው ሕያው አምላክ አላህ ላይ ተመካ ይላል። በማይሞተው ሕያው አምላክ አላህ ላይ ተመካ። ወሰቢህ ቢሐምድህ፣ እሱን ከማመስገን ጋር አጥራው። ሱብሓነከ ያ ረቢ እያልክ። ወከፋ ቢዙኑብ ዒባድህ ኸቢራ፣ የባሮቹን ወንጀል በማወቅ በመቆጣጠር በተውበት ለተመለሱትም ምህረት በማድረግ አዋቂነት በርሱ ብቻ በቃ ይላል። አላህ ሕያው ነው፣ የማይሞት ነው ነው። ረሱል ሰለላሁ ዐለይሂ ወሰለምም ያው አብዱላህ ኢብኑ አባስ
ረዲየላሁ አንሁማ ባስተላለፈልን ዘገባ ምን ይሉ ነበር? ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ሲያደርጉ አላሁመ ለከ አስለምቱ ይላሉ። ጌታዬ አላህ ሆይ እኔ ለአንተ ታዘዝኩኝ፣ ወቢከ አመንቱ በአንተ አምላክነት በአንተ ጌትነት አመንኩኝ፣ ወዐለይከ ተወከልቱ ደግሞም በአንተ ላይ ተጠጋሁ፣ መጠጊያዬ ዋቢዬ መመኪያዬ አንተ ነህ፣ ወኢለይከ አነብቱ በመጸጸትም ወደ አንተ ተመለስኩኝ፣ ወኢለይከ ኻሰምቱ በአንተ ዲንም ተከራከርኩኝ፣ ሰዎችን ወደ አላህ መንገድ ጠራሁኝ። አላሁመ ላ ኢላሃ ኢላ አንት፣ አላህ ሆይ አምላኬ ጌታዬ ሆይ ከአንተ በስተቀር በእውነት የሚመለክ አምላክ የለምና። ረሱል ሰለላሁ ዐለይሂ ወሰለም ናቸው ይህን ዱዓ የሚያደርጉት። አዑዙ ቢዒዘቲክ ይላሉ፣ በእልቅናህ በታላቅነትህ እጠበቃለሁ። አንቱ ዲለኒ አው ከማ ቃለ ሰለላሁ ዐለይሂ ወሰለም፣ በኃጢአቴ ሰበብ እንዳታጠመኝ፣ በወንጀሌ ሰበብ እንዳታሳስተኝ በአንተ ውልቅና እጠበቃለሁ። አንተ ልሐዩ ለዚ ላ የሙት፣ አንተ ብቻህን የማይሞተው ሕያው ነህ። ወልጅን ወልኢንሱ ወልጅን የሞቱን፣ ሰዎችና ጅኒዎች ግን ይሞታሉ፣ ብቻህን አትሞትም ብለው ዱዓ ያደረጉ ነበር ረሱል ሰለላሁ ዐለይሂ ወሰለም። ይሄ በቁርአን ላይ በግልጽ የተቀመጠ ሐዲስ ላይም ቡኻሪና ሙስሊም የዘገቡት ነው። ከአላህ ውጭ ያለው መይት ነው። አላህ ፍጹም ዘላለማዊ ነው። ሱረቱ ራህማን ቁጥር 26 እስከ 27 በሱረቱ ራህማን ምዕራፍ 55 ቁጥር 26 እስከ 27 ኩሉ መን ዐለይሃ ፋን፣ በእርሷ በምድር ወለል ላይ ያለው ሁሉ ጠፊ ነው እያለ ነው። በቃ ሟች ነው፣ ጠፊ ነው። ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የእልቅና የክብር የልግስና ባለቤት የሆነው የጌታ ፊት ይቀራል። አላህ ምን አይሆንም፣ አይሞትም። ከሱ ውጭ ያለው ግን ጠፊ ነው ይለናል። ተጨማሪ ሱረቱል ቀሰስ ቁጥር 88 ምዕራፍ 28 ሱረቱል ቀሰስ ቁጥር 88 ላይ ወላ ተድዑ መዓ አላሂ ኢላሃን አኸር፣ ከአላህ ጋር ሌላን አምላክ አድርጋችሁ አትጥሩ፣ ከአላህ ጋር ሌላን አምላክ አድርጋችሁ አትገዙ። ላኢላሀ ኢላሁ፣ ከሱ በስተቀር በእውነት የሚመለክ አምላክ የለም። ኩሉ ሸይኢን ሃሊክ፣ ነገሮች ሁሉ ጠፊ ናቸው። ኢላ ወጅሀህ፣ ከጌታችን ፊት በስተቀር ከአላህ በስተቀር ሁሉም ጠፊ ነው። ለሁል ሑክሙ ወኢለይህ ቱርጀዑን፣ ፍርድ የሱ ነው፣ የምትመለሱትም ወደ አላህ ነው። በሌላም ቦታ ድጋሚ ሱረቱል አንቢያ ቁጥር 35 ጠፊነታችን ተገልጿል። በምዕራፍ 21 ሱረቱል አንቢያ ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ነች። ማንኛውም ፍጥረታዊ የሆነ ነፍስ በጠቅላላ ሞትን ይቀምሳል። ስለዚህም ጌታችን በምን ይለያል? ሁለተኛ ከስሙ እንደምንማረው ሐያቱ ዘላለማዊ ነው። አንድ በራሱ የተገኘ አይደለም፣ ከራሱ ባህሪ ጋር ያለ ነው። ሁለት ዘላለማዊ ነው ብለናል። ሶስተኛ ደግሞ ጉድለት የለበትም። የጌታችን ሕያውነት ጉድለት የለበትም። በማንቀላፋት በመርሳት በመዘንጋት የሚገለጽ አይደለም። አያተል ኩርሲይ ላይ እንደተገለጸው አላሁ ላ ኢላሃ ኢላሁ አልሐዩ ልቀዩም፣ አላህ ከሱ በስተቀር ሌላ የሚመለክ አምላክ የለም፣ ሕያውና ራሱን ቻይ ነው። ላ ተአኹዙሁ ሲነቱ ወላ ነውም፣ ማንገላጀትም እንቅልፍም አትይዘውም። ማለት እንኳን ሊተኛ ሊያንቀላፋ አያንገላጅም። ናፕም ይወስድ ጌታ አይደለም። አላህ እኮ ተኛ ማለት ፍጥረተ ዓለሙ ጠፋ ማለት እኮ ነው። ለሴኮንድ ተውት፣ ሞተ የሚለው ይቅር፣ ለሴኮንድ ተኛ ማለት ፍጥረተ ዓለሙ ጠፋ። ምክንያቱም ሰማያትና ምድር በሱ ትእዛዝ ነው አይቆሙት። ወሚን አያቲሂ አን ተቁመ ሰማዋቱ ወልአርዱ ቢአምሪሂ ብሏል። ከምልክቶቼ ከተአምራቶቼ መካከል ሰማያትና ምድር በትእዛዜ መቆማቸው ነው። በሱ ትእዛዝ ነው ያሉት። እኛም እየተጠበቅን ያለ ነው። እያንዳንዷን ሴኮንድ የምንተነፍሰው በጌታችን አላህ ጠባቂነት ነው፣ አልሓፊዝነት ነው። ይሄ ጌታ ለአንድ ሴኮንድ አንቀላፋ ማለት ምን ማለት ነው? ፍጥረተ ዓለሙ ጠፋ ማለት ነው። ስለዚህ እንኳን ሊተኛ አያንገላጅህም ነው። አቢ ሙሳ አልአሽዓሪ ረዲየላሁ አንሁ ባስተላለፈው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ይሉናል? ኢነላሃ ተዓላ ላ የናም፣ አላህ አይተኛም። ወላ የንበጊ ለሁ አን የናም፣ ሊተኛም አይገባውም። ተኛ አንቀላፋ የፍጡራን ባህሪ ነው። በመለኮታዊ ማንነቱ ፍጥረታዊ ማንነት የለበትም። ስለዚህም አላህ አልሐይ ነው፣ ጉድለት የሌለበት ነው። ሚዘነጋ ጌታ አይደለም። ወማ ካነ ረቡከ
ነሲያ ሚረሳም አይደለም። ሱረቱ ኢብራሂም ቁጥር 42 ላይ በሱረቱ ኢብራሂም ምዕራፍ 14 ቁጥር 42 ላይ ወላ ተሐሰበነላህ ጋፊለን አማ ያዕመሉ ዛሊሙን፣ በደለኞች ከሚሰሩት ስራ አላህን የዘነጋ አድርገህ አታስብ ይላል። በየሀገሩ ዛሬ በየዓለሙ እንበል በአላህ ያመኑ ባሮች በዲናቸው ሰበብ እየተሰቃዩ ነው፣ እየተገደሉ ነው፣ ደማቸው እየፈሰሰ ነው፣ ክብራቸው እየተገሰሰ ነው፣ ንብረታቸው እየተወረሰ ነው። ሊከውንህም ሙስሊማ ሙስሊም ስለሆኑ ብቻ፣ በአላህ ያመኑ የአላህ ባሮች ስለሆኑ ብቻ እነሱ ላይ ሽብር ተፈጽሞባቸው ተመልሰው አሸባሪ ተብለው ይከሰሳሉ፣ እርምጃ ይወሰድባቸዋል። እነዚህ ሁሉ ዛሊሞች ይህን ስራ ሲሰሩ ምን ነው ያ ረቢ ዝም አልከን እያላችሁ ሁሌም ዱዓ ስታደርጉ፣ ነገር ግን እኔን የዘነጋህ አድርጋችሁ እንዳታስቡኝ ነው ያለው። በፍጹም እነዚህ ዛሊሞች እነዚህ በደለኞች የሚሰሩትን ሁሉ አንዷም እኔ ምዘነጋ አይደለሁም። ኢነማ ዩአኺሩሁም ባይሆን እነሱን ማዘገያቸው አለ ሊየውሚን ተሽኸሱ ፊህ ልአብሳር አይኖች ለሚፈጡበት ጥርሶች ግጥጥ ለሚሉበት ቀን ነው። ዋጋ አላቸው። እነዚህ ባሮቼም በሙስሊምነታቸው ምክንያት ዲናቸው የተሰደበ ክብራቸው የተነካ ንብራቸው የተወረሰ ደማቸው የፈሰሰውን ሁሉ የተሻለ እጥፍ ምድብ እጥፍ የሆነ ድርብ የሆነ ጀዛ አለኝ። ለእነሱ ደግሞ ቀን አላቸው። ዘንግቼ አይደለም ነው ከኔም ያመልጥ ምንም ነገር የለም። ስለ እኔ እንደዚህ አይነት የተሳሳተ ግንዛቤ እንዳይኖራችሁ ነው ያለው። ስለ እኔ እንደዚህ እንዳታስቡ አልዘነጋሁም ነው የሚለው አላህ። ቀን አለው ለሁሉም። እኔ ራሴ በወሰንኩት ብሰራ ይሻላል። እናንተ ሰብር አድርጉ፣ እኔን ከመለመን ወደኋላ አትበሉ። አሁንም ያ ረቢ እያላችሁ ሁሌ ለምኑኝ፣ ራሳችሁንም አስተካክሉ፣ ተውበት አድርጋችሁ ወደ እኔ ተመለሱ። ቅጣቱን ለማውረድ ወይም ደግሞ አማኝ ባሮቼን ለመርዳት ቀው ነው ዝንጉ ስላልሆንኩኝ ነው። በፍጡራን አሰራር በፍጡራን አካሄድ አልሄድም፣ በራሴ ጥበብ የምሰራ ጌታ ነኝ እያለ ነው። ከፈለኩ ከነሱ ውስጥ ለምፈልገው ሂዳያ ሰጠውና መልሰዋለሁ ወደ ዲኑ። አላህ ያጥፋህ እያላችሁ እናንተ ብትራገሙም እኔ ሂዳያውን ልሰጠው እችላለሁ የሚል ጌታ ነው። ስለዚህም አላህ የሚዘነጋ አይደለም የሚረሳም አይደለም ነው። አራተኛ ሌላው አልሐይ ከሚለው መለኮታዊ ስሙ ምን እንማራለን ሲባል ፍጡራንንም ሕያው አድራጊ መሆኑ ነው። ቢስሚላህ ተቋረጠ መሰለኝ። እኔ ጋር እንግዲህ ትራይንግ ቱ ጎ ላይቭ ይላል። ከተሳካም አልሐምዱሊላህ፣ ካልተሳካም አላህ ያገናኘን። ወሰላሙ አለይኩም ወረሕመቱላህ። ተቋርጦ ነበር ኢንሻአላህ። እንግዲህ ያው ተመልሶ ሰራ እላለሁ ኢንሻአላህ። ተገናኝተናል በድጋሚ። አያችሁ ሰው የሰራው ነገር እንዲህ ይቋረጣል። ይሄ የሰው ስራ ነው። እና ወደ አራተኛው ነጥብ ልመልሳችሁ። ሌላው ፈጣሪ አምላካችን አላህ አልሐይ ነው ብለን የምንገልጽበት አራተኛ መለያ ፍጡራኑንም ሕያው አድራጊ መሆኑ ነው። አንድ በራሱ በዛቱ ሕያው ነው ብለናል፣ ከሌላ ምንጭ ያገኘው አይደለም። ሁለተኛ ሐያቱ አዘልየቱን ወአበድያ ጥንታዊም ዘላለማዊም ነው ብለናል፣ የጌታችን ሐይነት። ሶስተኛ ደግሞ ነቅስ ጉድለት የሌለበት ማይተኛ ማያንገላጅ የማይረሳ ነው። አራተኛ ሌላውንም ጭምር ሕያው አድራጊ ነው። አላህ ሕያው ጌታ ስለሆነ ሕያዋን ፍጥረታትንም እሱ ነው የሚፈጥረው። ማን ነው ሕያው ያደረጋችሁ ብንባል አላህ ነው የምንለው፣ ሕያው ያደረገን ጌታ እሱ ብቻ ነውና። ቁርአን በሱረቱል ሐጅ ቁጥር 66 ላይ ይናገራል። በምዕራፍ 22 ቁጥር 66 ላይ ወሁወ ለዚ አሕያኩም እርሱ አላህ ማለት እናንተን ሕያው ያደረገ ነው። ሱመ ዩሚቱኩም ከዛም ቀናችሁ ሲደርስ ይገድላችኋል አለ። ሕያው እንዳደረጋችሁ እናንተኑ ይገድላል። ሱመ ዩሕይኩም ከዛ ደግሞ ወደ ትንሣኤ ቀን ሕያው አድርጎ ይቀሰቀሳችኋል። ኢነ ልኢንሳነ ለከፉር ሰው እጅግ በጣም ከሃዲ ነው ይላል። ሕያው የሚያደርጋችሁም ሆነ የሚገድላችሁ ግን አላህ ነው። ሱረቱ ዱኻን ቁጥር 8ም እንደዚሁ በምዕራፍ 44 ሱረቱ ዱኻን ቁጥር 8 ላይ ላኢላሃ ኢላሁ ከሱ በስተቀር በእውነት የሚመለክ አምላክ የለም። ዩሕይ ወዩሚት ሕያው ያደርጋል እንዲሁም ይገድላል የሚፈልገውን።
ربكم جيتاچሁ ነውና الله የናንተ ብቻ ሳይሆን ورب ابائكم الاولين የመጀመሪያዎቻችሁ ወላጆቻችሁም ጌታ ነው የቀደምት አባቶቻችሁም ጌታ ነው አጠቃላይ ነው ሁሉም الله ምንድነው ጌታ ነው ነው ተግባባን የጌታችን ጌትነት ማለት ነው سوره الحديد قطر 2 ላይ ማዕራፍ 57 قطر 2 ላይ له ملك السماوات والارض የሰማያትና የምድር ንግስና በጠቅላላ የርሱ ብቻ ነው ይለናል يحيي ويميت ሕያው ያደርጋል ይገድላል الله ማለት ነው وهو على كل شيء قدير በሁሉ ነገር ላይ ቻይ ነውና ሕያው ማድረግም የሱ ነው መግደልም የሱ ነው ሙታንንም ከመቃብር እሱ ነው የሚቀሰቅሳቸውና ማለት ነው ምድርንም ሕያውም ያደርጋል الله ነው ይሄው ከሕያውነቱ የተነሳ ምድርንም እኔ ነኝ ሕያው ማደርገው ይላል ይሄንንም በሱረቱ ሩም ቁጥር 50 ላይ ገልጾልናል ሱረቱ ሩም ማዕራፍ 30 ቁጥር 50 فانظر الى اثار رحمه الله يا الله الرحمه وتيتوني او فاناون تملكت ዝናብን ያወርዳል كيف يحيي الارض بعد موتها ከዛ ምድርን ከመውተሽ በኋላ እንዴት ሕያው እንደሚያደርጋት ተመልከት ይላል ምድርን ውሃ ሲያወርድባት ተሰነጣጥቀ የነበረችዋ ምን መሆን ትጀምራለች? እህተዘት መነፋፋት ትጀምራለች ወረበት ትላወስ የነበረችዋ እህተዘት ትላወሳለች ወረበት ትነፋፋለች ከዛ በኋላ ወአንበተት ሚን ኩሊ ዘውጂን በሂጅ ውበት ካለው ጎሳ ሁሉ ማብቀልን ትጀምራለች ሞታ የነበረችዋ መሬት ስለዚህ ኢነ ዛሊከ ለሙህይል መውታ ይህንን ያደረገ አላህ ሙታነንም ሕያው ያደርጋል ሙታነንም ሕያው ያደርጋል الله الحي كما هو يتنسى نو انذين كلهم يسرا نو بستمرشام لسنابتاچو شيخ عبد المجيد الزنداني حفظه الله ورعاه الايمان كميلو كتاباتچو لاي يا اللهن الحيينت يجلصوبتن اطر يالچ قال لامببلاچونا بزاو لسنابتاچو اهونم الحيينتو لاينن من يلالو بكتاباتچو لاي الحي الذي لا يموت يا يم ما يموتو فصوم هياو املاك يلونا بدن بتكتاتلو አጀማመሩ አገላለጹ የህፃን ቋንቋ ይመስላል መልእክቱ ግን ምን ያህል ጠንካራ እንደሆነ ተመልከቱ እንዴት ነው እናንተስ ካሁን ድረስ ሕያው የሆናችሁ ተብላችሁ ስትጠየቁ ስለምንበላ ነው ስለምንጠጣ ነው ባንበላ ባንጠጣ ኖሮማ እንሞት ነበር ትላላችሁ ጀስት ምግብና መጠጥ የናንተን ሀያት የሚተኩ ህይወት ማለት መብላት መጠጣት መሆኑን በመግለጽ የምትመልሱ ሰዎች እዩ ምን እንደምሉ ሸይኹ ان الطعام الذي ناكله هو እኛ የምንመገበው ምግብ አሉ ላ ይስማዕ የመስማት ባህሪ የለውም ምግብ አይሰማም ወላ ይብሲር የማየት ባህሪ የለውም አይመለከትም ወላ ይተሐረክ ከስፍራ ወደ ስፍራ ምግቡ አይንቀሳቀስም ወላ ይንሙ እያደገም አይሄድም አይደረጅም ማን ምግቡ ወላ ይተነፈስ አየርን የሚያስወጣና የሚያስገባ የሚተነፍስም አይደለም ምግቡ ወላ ይተዘወጅ ትዳርንም አይመሰርትም ይሄ ምግብ ቀልድ ነው እንደ ያላችሁ ነው ተከታተሉ ወላ የናም አይተኛም ወላ ይስተይቂዝ አይነቃም ምግቡ ነገር ግን አሉ ይሄ ሁሉ ባህሪያት የሌሉት ምግብ فاذا دخل الطعام جسمك انت ሰውነት ውስጥ ግን ሲገባ አሉ ስትበላው አንተ ስትጎርሰው በሰውነት ውስጥ ሲሰራጭ ግን اصبح جسما حيا ሰውነተ ሃይ መሆን ይጀምራል የተصفው በላውሳፍ السابቃ ቀድም በተጠቀሱት ቀዳማይ ባህሪያቶች አንተ መገለጽ ትጀምራለህ መስማት ማየት መንቀሳቀስ ማደግ መተንፈስ ከፈለክት ዳር መመስረት መተኛት መንቃት ትጀምራለህ ስትበላ እንዴ እነዚህን ባህሪያቶች ከታ መጣው የሚሰማ ምግብ በላ የሚመለከት ምግብ በላ የሚተነፍስ የሚናገር አይ አልበላሁም ምግብ እንዴት ጉዝ ነገር አይደል እንዴት ላለ ታዲያ አንተ እንዴት መስማት ቻልክ አንተ እንዴት ማየት ቻልክ ምግቡን ከበላህ በኋላ ስለዚህ አንድ ሀያ አለ ማለት ነው ህይወትን የሚሰጥህ ምግቡን ሰበብ አደረገልህ እንጂ ህይወትህ ከዛ ጀርባ ሌላ የሚለገስ ሚስጥር አለው መስማትህ መመልከትህ ሁሉ አሁንም ያልከው የሰው ልጅ በህይወት ለመኖር ከሚያስፈልጉት መሰረታዊ ነገሮች አንዱ ምግብ ነው ቀጥሎ መጠለያ ነው የሚባለው ላይ ሙሉ በሙሉ ተርኪዝ እንዳታደርግ በራሱ መስማት የማይችልን ምግብ በልተህ አንተ ስትሰማ በራሱ መንቀሳቀስ የማይችልን ምግብ በልተህ ጉልበት አግኝተህ ስትንቀሳቀስ በራሱ ማየት የማይችልን ምግብ በልተህ አንተ ግን አይነህ ሲከፈት በራሱ ማለት ነው የማይተነፍስ ምግብን ተመገበህ ኡፋይ ብለህ ደግሞ እንደዚሁ ኦክሲጅን እያስገባህ ካርቦን ዳይኦክሳይድ አድርገህ አቃጥለህ ስታወጣ ተርኪዝ ምግቡ ላይ እንዳይሆን እቺን ምግብ ሰበብ አድርጎ እነዚህን ነገሮች ማየት መስማት መንቀሳቀስ መተንፈስን የሚለግስ ኃይል እንዳለህ ልገልጽልህ ነው ይላሉ ጥበቡ እዚህ ጋር ነው ወከዛሊከል ሐሉ في طعام الحيوان
ለአንተ ብቻ ሳይሆን ለእንስሳትም ያው ነው። ይህንኑ ነገር ብናይ ይሄ ታዲያ አላህ አይደለም እንዲህ ያለ? ለእጽዋትም ይሄንኑ ነው። እጽዋቶች አየር ካገኙ፣ አፈርን ካገኙ፣ የፀሐይ ሙቀትን ካገኙ፣ ዝናብ ካገኙ ምን ይሆናሉ? ሀይ ይሆናሉ፣ ይንቀሳቀሳሉ። ግን ውሃ፣ አየር፣ ፀሐይ፣ ሙቀት፣ አፈር በራሱ ህያው ሆኖ አይደለም። እጽዋቶች ግን ሲጠቀሙበት ራሳቸው ምን ይሆናሉ? ህያው ነው የሚሆኑት። ከዚህ ጀርባ ታዲያ ምን ሚስጥር አለ ነው ጥያቄው። አንድ አልሐይ የሆነ አካል ቢኖር ነው ለአንተ ህይወትን የሰጠ። አሰሚዕ የሆነ ኃይል ቢኖር ነው ለአንተ የመስማት ባህሪን የሰጠ። አልበሲር ተመልካች የሆነ ኃይል ቢኖር ነው ለአንተ እንድትመለከት ያደረገ። ስለዚህ የአላህን ሐይነት በህይወት ውስጥ ራሱ እንደዚህ መረዳት ትችላለህ አሉ። ከዛ ቀጠለና ወኩሉ ሐያቲን ዩሀዲዱሃል መውት አሉ። ማንኛውም ህይወት ሞት ያስፈራዋል። አልሞትም የሚል ፍጥረት የለም። መላኢካም በለው ጂኒም በለው ሰውም እንስሳ ሞት ያስፈራዋል። ከሞት ለማምለጥ ነው ሁሉም ሩጫው። ጅብን የተመለከተ አህያ የሚሮጠው እንዳይሞት ነው። ሞትን የማይፈራ የለም። ሰው ሞትን ይፈራል። ፍጥረት በጠቅላላ ሞትን ይፈራል። ማንኛውም ህይወት ሞት ያስፈራረዋል። መታጃአት አስባቡሁ ሰበቡ ሲመጣ አሉ ሲከሰት ከዛስ ላኪነ ኻሊቅ አልአስባብ ሰበቦችን የሚፈጥረው አላህ ግን ላተዱሩሁ ለአስባብ እሱን አይጎዱትም ሰበቦች። ወሁወ ልሐዩ ዳኢሙ ለዚ ላ የሙት ሁሌም ያው ዘውታሪ የማይሞት ነው። ሞትን የሚፈራ ጌታ አይደለም፣ ይልቁኑ ሞትን የፈጠረ አምላክ ነው እንጂ ራሱ አላህ። ለሁ ሙልኩ ሰማዋት ወልአርድ የሰማይ የምድር ንግስና የሱ ነው። ዩሕይ ወዩሚት ሕያው ያደርጋል ይገድላል። እሱ ግን ሞትን የሚፈራ ጌታ አይደለም። ስለዚህ አላህ አይሞትም፣ አያንገላጅም። አልሐይ ነው፣ ፍጹም ሕያው ነው። እና ኢንሻአላህ እንዳላበዛባችሁ ያው የዛሬው ትምህርት እዚህ ላይ ይጠናቀቃል። አላህ ሰምተው የሚጠቀሙ ያደርገን። ሌላው የማስተላልፍላችሁ መልእክት ምንድን ነው? እህቶች በተለይ የአላህን ቃል የማንሰማበት የነቢያትን ትምህርት የማናዳምጥበት ይልቁኑ በተቃራኒው ኩፍር የሚሰበክበት ቦታ ላይ አንጓዝ፣ አንሰብስብ። የሆነ ነገሩ አንድ ሰው ደስ ስላለን ብለን ኩፍሩን አናዳምጥ። ኢንሻአላህ ከዚህ በኋላ ሁላችንም እንዳቅማችን ከኔ ጀምሮ ጃሂሎች ነን፣ ነገር ግን ያለችን ትንሽ እውቀትን ለወንድምና ለእህቶች ለማካፈል ጥረት ስለምናደርግ ስለ አላህ ቃል የሚነግሩን ሰዎች ጋር እንሂድ። ሼር የምናደርገው ምን እንደሆነ እንወቅ። የረሱል ሰለላሁ ዐለይሂ ወሰለም ሐዲስን የሚመክሩን ወንድምና እህቶች ጋር እንሂድ። ምንድን ነው ሼር የምናደርገው የሚለውን ነገር ማሰብ መቻል አለብን። ኩፍርን ሼር አድርገን አላህ የሚካድበት የነቢያት ትምህርት የሚጣስበት ቦታ ላይ ተገኝተን እንዲህ አይነት ነገሮችን ከሆነ ሼር የምናደርገው እኛ ሼር ባደረግነው ኢማኑ ደካማ የሆነ ሰው ዒልም የሌለው ሰው ቢጠምበትስ ነገ አኼራ ብንጠየቀ ሰበብ ሆነን። ስለዚህ ሁሌም በፌስቡክም ስንገባ ይሁን በዋትሳፕ ወይ በሌላ ቦታ ከማን ጋር ነው ፕራይቬት የምናወራው፣ የማንን ትምህርት ነው የምንከታተለው የሚለው ላይ ጥንቃቄ እናደርግ። የአኼራ ሰዎች ነን። ስለዚህ ኢንሻአላህ ሁሌም ፔጅ ላይ ስንሄድ ዲናችንን የሚያስተምሩን ወንድምና እህቶች ጋር እንሳተፍ። ሌሽ ሙስሊሞች ነን፣ ሙሉ ዲን አለን፣ ዓለምን የሚመራ ሸሪአም ጭምር ነው ያለን። እኛ እምነት ብቻ አይደለም ህግ ሁሉ አለን። ስለ እያንዳንዱ ነገር ፈትዋ የሚባለው እስልምና ላይ እኮ ነው ጎልቶ የሚታየው። ሁሌ አፍሪካ ቲቪ እየተደወለ ፈትዋ የሚጠየቀው እኮ በዲን አልኢስላም ዙሪያ ነው። ስለ ሁሉም ነገር ሐላልና ሐራም ያለን ሰዎች ነን። ስለዚህ ለምንድን ነው ሌላ ቦታ የምንሄደው? እና ኢንሻአላህ ጊዜያችንን በማይሆን ቦታ አናባክን። ለማንኛውም አላህ ሁላችንን የሚያብጀን አላህ ቀልብ ይስጠን፣ ወደ ዲናችን ይመልሰን። ዓለም አልእስላሚን አላህ ፈተናውን አርቆልን ነስሩን ቅርብ ያደርግልን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።